ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ። የ28 ዓመቷ ትዕግስት የምትባል ልጅ በዱባይ ሻርጃ አልማታ ካስሚያ የሚባለው አካባቢ ሞታ ተገኘች። ልጅቱ የሞተችው ከስድስት ቀን በፊት ሲሆን ሬሳዋ እስካሁን ላብራቶሪ ምርመራ ላይ ነው። ልጅቱ በምትኖርበት በአስረኛው ፎቅ ህንፃ ላይ ነው ሞታ የተገኘችው። ትዕግስት ህጋዊ አልነበረችም። በቅርቡ የገባችና ፓስፖርትም የላትም ነበር። ትዕግስት የሶስት ወር ደመወዟን አሰሪዎች አከልክለዋት በጣም አዝና ነበር። ይባስ ብሎም ጌጣጌጦቿም ተቀምታለች ይላሉ የቅርብ ጓደኞቿ። ትዕግስት በተደጋጋሚ ያማት ነበር፣ ነገር ግን ሆስፒታል መሄድ አልቻለችም። ያልሄደችበት ምክንያት ህጋዊ ስላልሆነች ይመስለኛል። እዚህ ላይ እንደ ግል አስተያየት ስወስደው አብሯት የሚኖሩ ሶስት ጓደኛሞችና የቢውልዲንጉ ጠባቂ ተይዘው ቃላቸውን በመስጠት ላይ ናቸው። የቅርብ ጎረቤት እንደተናገረችው ጤናዋ ጥሩ ላይ እንዳልነበረና መኝታዋን አስተካክለንላት ጋደም እንድትል በማድረግ ምግብ ልንሰራላት ስንመለስ ግን ብንቀሰቅሳት መነሳት አልቻለችም። ሰውነቷም ስለቀዘቀዘ እንደ ሞተች ተረዳን ትላለች። ከዛ ወደ ፖሊስ ጣቢያ በመደወል እስካሁን ያሉበት ደረጃ ደርሰዋል። ገና ዛሬ ነው አረብ ኒውስ ይሄን ነገር ይፋ ያደረገው። ኦንላይን ተለቋል። ቤተሰቦቿም እንዲሰሙና የቤተሰቦቿን አድሬስ ለማወቅ ያክል ይመስለኛል። ግን እጅግ በጣም የሚያሳዝን ነገር ነው። እንደዚህ አይነት ነገር አላህ ከእንደዚህ አይነት ነገር ይጠብቀን። በሰላም ከሀገራችን እንደወጣን በሰላም አላህ ይመልሰን ነው የሚባለው። ና ልጅቱ የ28 ዓመት ወጣት ነች። እንደምታዩት ያው በቃስሚያ በሚባለው አካባቢ ነው። እንግዲህ ቃስሚያ የት እንደሆነ በስም ነው ሁላችን የምናውቀው በብዛት እና በጣም ነው እጅግ በጣም ነው ያሳዘነችኝ በእውነቱ ወላሂ።